ሰላም ውድ የዩቲዩብ ተመልካቾቻችን በዛሬው ዕለት በአዲስ ቪዲዮ መጣናል። ዛሬ ይዘንላችሁ የመጣነው እንግዲህ መነጋገሪያ የሆነ ያለው የቢትኮይን ማይን ማድረጊያ ቢትኮይን ማይኒንግ ስላችሁ ቀድማችሁ እንዳታቋርጡ። ምክንያቱም ይሄ ማይኒንግ እናንተ ኮምፒውተራችሁንም ሆነ ስልካችሁን ምንም አትጠቀሙ። ምክንያቱም ይሄ ሳይት ገና አዲስ ነው፣ በራሱ የሚሰጣችሁ አለ። ከዛ በኋላም ኢንቨስት አድርጋችሁ እንዴት የተለያዩ ሜቶዶችን ተጠቅማችሁ እናንተ ብዙ ገንዘብ መስራት የምትችሉ እንደሆነ የማሳያችሁ ይሆናል። ብዙ ነገሮችን ቼክ አድርጌያለሁ። ሪል ነው። ስለዚህ በእርግጠኝነት ይሄ የሚጠቅምና ማለትም ህይወታችሁን እንኳን ሊቀየር የሚችል ሳይት ነው። ስለዚህ ሁሉን ስቴፕ አብራችሁ ተከታተሉ። ከዛ በፊት ግን ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን ሰብስክራይብ ማድረግ እንዳትረሱ። እንዲሁም ቪዲዮአችንን እይትና ከተመቻችሁ ላይክ፣ ካልተመቻችሁ የሚባል ነገር የለም፣ በእርግጠኝነት ይመቻችኋል። ነገር ግን ይሄ ቢጨመር ይሄ ቢቀነስ የምትሏቸውን ነገሮች ወረድ ብላችሁ ኮሜንት ላይ ጻፉልን፣ ወዲያው አስተካክለን ለእናንተ የምናደርስ ይሆናል። አሁን በቀጥታ ወደ ቪዲዮ እናልፋለን። ይሄው ባልኩት መሰረት ተመልሼ መጥቻለሁ። ዛሬ እንግዲህ እንደነገርኳችሁ በጣም አሪፍ ሳይት ነው የማሳያችሁ። ነገር ግን ላይክ መጀመሪያ አድርጉ፣ ምክንያቱም የኔ መሰለ መረጃ ለማየት ላይክ አድርጉ። ይሄን ቪዲዮ ከ30 ላይክ በላይ እንደምናገኝ ተስፋ እናደርጋለን። ምክንያቱም በቀጣይ ደግሞ ከፕሩፍ ጋር ያዘጋጀነው ቪዲዮ አለ። ይሄንን በአጋጣሚ ነው የለቀቅነው። ይሄኛው ቶሎ መፍጠን ስላለበት አዲስ ስለሆነ ሳይቱን ቶሎ ሁላችሁም እንድትሰሩበት ነው። ከዚህ በኋላ ግን የምንለቅላችሁ ቪዲዮ እስከ ፕሩፍ የሰራ ነው አለ። የቢትኮይን አካውንት የሌላችሁ እዚህ ጋር ፖስተሩን ያስቀመጥኩላችሁ እሱን YoFan Tech ቢትኮይን ብትሉ መጀመሪያ ላይ እሱ ቪዲዮ ስለሚመጣላችሁ ከዛ በኋላ በሱ ቪዲዮ መሰረት ኮይን ቤዝ አካውንት መክፈት ትችላላችሁ። እሱ ቀላል ስለሆነ መጀመሪያ አሁን እዚህ ጋር መስራት ያለብንን እናሳያለን። ሳይቱ ይሄንን ይመስላል። risex.net የሚባል ሳይት ነው። እዚህ ስላችሁ ቀጥታ አቋርጣችሁ ሂዳችሁ ብትሞክሩት ስህተት ነው። ምክንያቱም ላሳያችሁ። ልክ ቀጥታ እንዲህ ብላችሁ በምትጫኑበት ጊዜ የሚያደርግላችሁ ነገር የሆነ ፋይል ወደ ኮምፒውተራችሁ ዳውንሎድ ነው የሚያደርግ ማለት ነው። እዚህ ጋር ልክ እንደምትመለከቱት ዳውንሎድ ይልና ፋይላችሁን የሆነ ፋይል ያስቀምጥላችኋል እንጂ ዌብሳይቱን ቀጥታ ሎድ አያደርግላችሁም። ስለዚህ ዲስክሪፕሽን ስር ላይ የተቀመጠላችሁ ሊንክ አለ። እሱም ብቻ በቂ አይደለም፣ ምክንያቱም በዚህ ላይ የማሳያችሁ ሌሎችም ነገሮች ስላሉ ግዴታ ይሄን ቪዲዮ እስከመጨረሻው መመልከት አለባችሁ። አብራችሁን ቆዩ። በዚህ ቪዲዮ የመጨረሻ ላይም ደግሞ የምነግራችሁ ሌላም ነገር ስላለ አብራችሁን መቆየት ግድ ይላችኋል ማለት ነው። እንደማንኛውም የተወሳሰበ ሬጂስትሬሽን የለውም። ኢሜልና ፓስወርድ ቀጥታ ታስገባላችሁ። ጀስት እስካሁን ድረስ ባለው ምንም ቬሪፊኬሽን አይጠይቅም። ስለዚህ ቀጥታ እናንተ ባስቀመጥኩላችሁ ሊንክ መሰረት እዚህ ጋር መጣችሁ ሬጂስተር ካደረጋችሁ በኋላ አይ አም ሂውማን ወይም ደግሞ አይ አም ናት ሮቦት የሚል ካፕቻ ከሰራችሁ በኋላ ሬጂስተር ታደርጋላችሁ። ነው ኦሬዲ የጀመረ አካውንት ስላለኝ በዛ ገብቼ ማሳያችሁ ይሆናል ነው አንዳንድ ነገሮችን። እዚህ ጋር ኦሬዲ የራሴ አካውንት አለኝ። ሎጊን አደርጋለሁ። ይሄው እንግዲህ ሎጊን አድርገን ወደ ዋናው ሳይት ገብተናል። ዳሽቦርዳችን ነው። ማይኒንግ አለ እዚህ ጋር። መጀመሪያ ስትገቡም ሆነ በማንኛውም ሰዓት ፍሪ ነው፣ የምትከፍሉት ነገር የለም። $4 ቦነስ ይሰጣችኋል ማለት ነው። በሰጣችሁ ሊንክ ቀጥታ ስትገቡ $4 ለምንድነው የሚሰጣችሁ? እዚህ ጋር የሚሰጣችሁ ፓወር 160 ጊጋሄርትዝ ነው። ስለዚህ ይሄ ማለት ደግሞ የሚሰጣችሁ 160ውን በጨመራችሁ ቁጥር ወይም እናንተ ኢንቨስት እያደረጋችሁ የማሽናችሁን ፓወር በጨመራችሁ ቁጥር በጣም ብዛት ያለው ትርፍ ያለው ገንዘብ መስራት ትችላላችሁ። እሱን አሰላሉን በኋላ ላይ የማሳያችሁ ይሆናል። ነገር ግን አሁን እዚህ ጋር ከማይኒንጉ ምናምን በፊት ስለ ላይትኮይን እና ስለ ተለያዩ ኮይኖች እዚህ ጋር በዋናነት እኔ እንድታደርጉት የምመክራችሁ ላይትኮይን እና BNB አለ። ስለዚህ ካሉት ውስጥ እናንተ ቫልያቸውን አንደኛ ላሳያችሁ። እና እዚህ ጋር ልክ እንደምትመለከቱት አሁን በእርግጥ የBNB ኮይን ወደ USD ያለው እየቀነሰ ነው በዚህ ሰዓት። ነገር ግን እዚህ ጋር የምትመለከቱት ያለው የግራፍ የአመት ወይ ምናምን እንዳይመስላችሁ። ይሄ በሰዓቱ ልዩነት ማየት ትችላላችሁ፣ ከስንት ሰዓት እስከ ስንት ሰዓት እንዳለ። ስለዚህ ይሄን ያክል ልዩነት አለው። የትኛው እየጨመረ የትኛው እየቀነሰ እንደሆነ አይታችሁ ማሞከር ወይም ደግሞ እናንተ መስራት ትችላላችሁ። $562 ማለት ወደኛ እንግዲህ ስትመቱት ኦልሞስት ከ20 ምናምን ሺህ ብር በላይ ነው ማለት ነው። አንድ BNB ኮይን ማይን አደረጋችሁ ማድረግ ብቻ ነው። ስለዚህ እዚህ ጋር ሌላኛው የማሳያችሁ ደግሞ ላይትኮይንን
USD እናያለን ማለት ነው። ስለዚህ እዚህ ጋር የምትመለከቱት ደግሞ ላይትኮይን አንድ ላይትኮይን አገኛችሁ ማለት 151 ነው። ይሄ በጣም ፍላክቹዌት ያደርጋልና ታች ላይ ወርዶ የነበረበት ለምሳሌ ዛሬ በጣም ትንሹ 149 ደርሶ ነበር። ከፍተኛው ደግሞ እዚህ ጋር ልክ እንደምትመለከቱት 159 ዶላር ደርሶ ነበር። ስለዚህ ይሄ በጣም ፍላክቹዌት እያደረገ ነው። ነገር ግን እዚህ ጋር በአመት ምናምን ብታዩት ደግሞ እየጨመረ ያለ ሊሆን ይችላል። በዋን መንዝ አሁን እየቀነሰ ያለ ነው ላይትኮይን። ስለዚህ እናንተ አሪፍ የምትሉትን እንደዚህ አይነት እንትኖችን USD እያደረጋችሁ አይታችሁ አሪፍ የሆነው መርጣችሁ ማይን ማድረግ አለባችሁ። ስለዚህ አሁን ወደ ማይን ማድረጊያችን ቦታ ስንሄድ እዚህ ጋር አሁን ሁሉ ላሳያችሁ። እዚህ ጋር ፓወራችሁ አለ። እዚህ ጋር አንዩዝድ ያደረጋችሁት ምንም አይነት ፓወር የለም እኔ ጋር፣ ምክንያቱም ኦሬዲ ሁሉን አሟጣችሁ ነው። ምክንያቱም ለማን ተተውታላችሁ? በራሳችሁ መብራት ወይም ምናምን ስላልሆነ ምንም ክፍያ ስለሌለው ሁሉን ኃይል ብትጠቀሙ መልካም ነው። ከፋፍላችሁ ደግሞ መጠቀም ትችላላችሁ። አሁን እዚህ ጋር ከዚህ በኋላ የምትመለከቱት ሁሉን ነገር አንድ ቦታ ላይ ብትጠቀሙት መልካም ነው። ለተወሰነ ለሙከራ ብዬ ተጠቀምኳቸው አለ። ነገር ግን እናንተ በጣም ብዙ ካላችሁ ኢንቨስት እያደረጋችሁ ሁሉንም አይነት የተወሰነ እንዲኖራችሁ ማድረግም ሞር ከክሳራ ራሱ ለመዳን ሊያደርግላችሁም ይችላል። ስለዚህ ይሄን አይነት አስተሳሰብ መጠቀም ትችላላችሁ። ኢንቨስትመንት ስታደርጉ እዚህ ጋር በነፃ ያገኛችሁትን ራሱን እየደጋገማችሁ ትልቅ ቦታ ላይ ልደርሱበት ትችላላችሁ። ስለዚህ አሁን ለምሳሌ እዚህ ጋር የምታዩቸው 4 ኮይኖች አሉ። በመጀመሪያ ያንዳንዳቸው TRX የሚባል አለ፣ ላይትኮይን አለ፣ ይሄ ዶጅኮይን አለ፣ ሌላኛው ደግሞ BNB ያልነው ቀደም ላይ ያየነው ማለት ነው። ይሄን ለተወሰነ ሙከራ ብዬ የተወሰነ አብርቻ ይቻላል። ስለዚህ እዚህ ጋር 175ቱን ፓወርን እየተጠቀምኩ ያለ ላይትኮይን ማይን እያደረኩ ነው። ነገር ግን ኦሬዲ ስላስጀመርኩት ዊዝድሮ አድርጌ ለማሳየት ስለፈለኩ ነው። እናም በዚህ በነገራችን ላይ ከዚህ ቀጣይ የመለቀላችሁ ቪዲዮ ኢንቨስት አድርጌ በዚህ የመሞከር ሐሳብ አለኝ። ስለዚህ ሐሳባችሁን ላይክ አድርጋችሁ ቪዲዮን ኮሜንት ላይ ግለጹልኝ። በቀጣይ ቪዲዮ እንዳልኳችሁ ዊዝድሮ ካደረኩ በኋላ ይሄንን ቪዲዮ የምሰራላችሁ ይሆናል። ስለዚህ እዚህ ጋር አሁን ማይን ያደረግነው ነው። ምክንያቱም አሁን ብዙ ባለሀብቶች ወደዚህ ሳይት እንደሚዞሩ እርግጥ ነው። ምክንያቱም በ40 ቀን ውስጥ ነው እንዳልኳችሁ በሚሊዮን ተጠቃሚዎች የኖረው። ስለዚህ አሁን እዚህ ጋር ለምሳሌ RTXን ማድረግ ከፈለግነ እዚህ ጋር ኦን ማድረግ አለባችሁ ስላይደሩን። ኦሬዲ አሁን ይሄ ስለያዘው እንቀንስና 0 እናደርግ። ከዛ RTX ታደርጉት ሉክ በጣም ፈጣን ነው። ይሄ ኮይኑ ማይን ሲያደርግ RTX ያለው ቫልዩም በቀነሰ ቁጥር ቶሎ ብዙ ኮይን አግኝታችሁ ዊዝድሮ የማድረግ ቫልዩ ወይም ደግሞ ፕሮባቢሊቲ ይኖራችኋል ማለት ነው። ስለዚህ ይሄውላችሁ ሙሉ አቅሙን ተጠቅሞ አሁን ማይን ማድረግ ጀመርነ ማለት ነው። ስለዚህ ይሄም እንዳለ ይቀመጥልኛል። ይሄኛውም እንግዲህ ቅድም ጀምሬ ያሳየዋት አለ። ስለዚህ ሌላው ምንድነው ሪኢንቨስት ማድረግ። ሌላኛው ስካም እንዳልሆነ ሙሉ ለሙሉ ሊያረጋግጥላችሁ የሚችለው ይሄን ሳይት RTXን ለምሳሌ 0.2 ሲደርስላችሁ ሚኒመም ሪኢንቨስት ስታደርጉት መልሳችሁ ዛው ላይ ኢንቨስት አድርጋችሁ እዚህ ፓወር መግዛት ትችላላችሁ። ያን ፓወር እየገዛችሁ እናንተ አቅማችሁን ታሳድጉና መጨረሻ ላይ በጣም ብዙ ትርፎችን ማግኘት ትችላላችሁ ማለት ነው። እዚህ ጋር ልክ አሁን እዚህ ጋር ይሄኛው ማይን ያደረኩት 3 ጊጋዝ የሆነ ፐር ሰከንድ እንትን መግዛት ይችላል ማለት ነው ፓወር። ስለዚህ ይሄ አሁን ሪኢንቨስት ባደርገው ይሄንን ያለኝን ይወስድና ላይትኮይንን በቀጥታ ያንን እንዲሰጠኝ ያደርጋል ማለት ነው። ስለዚህ ይሄ ፕሮባቢሊቲ ያለው BNBም ማይን ማድረግ እንችላለን። እዚህ ጋር ልክ ለምሳሌ አሁን እዚህ ጋር ሙሉን ስለተጠቀምንበት የተረፈ አንዩዝድ የሆነ ፓወር ቢኖር ልክ እንደዚህ ሀፍ አድርጋችሁ መጠቀም ትችላላችሁ። ስለዚህ ይሄ ከሆነ 98 ለ77 አሁን ያድርገን እየተጠቀምንበት ነው ማለት ነው። ሁለቱንም ልክ እንደምትመለከቱት እዚህ ጋር ማይን ያደረገልን ነው። እንደፈለጋችሁ አድርጋችሁ እዚህ ጋር የራሳችሁ ሐሳብ ሊኖራችሁ ይገባል። ዊዝድሮ ትራንዛክሽን ኦሬዲ እኔ አሁን ይሄ እንደሰማው ነው ያደረኩት ቪዲዮ የቀረጽኩላችሁ። ሳይቱን አይቼዋለሁ ከዚህ በፊት ኦልሞስት
አሁን ወደ ሳምንት አካባቢ ሊሆነኝ ነው። ነገር ግን ያን ያክል እርግጠኛ አልነበርኩም። ግን አሁን በጣም ብዙ ቪዲዮዎችም እየተሰሩበት ነው። ስለዚህ ግዴታ ለእናንተ ማድረስ አለብኝ። ነገሮችን አረጋግጬ ይሄው ይዤላችሁ መጣሁ ማለት ነው። ስለዚህ ቀጣዩ ደግሞ ዲፖዚት ነው ማለት ነው። ዲፖዚት ስታደርጉ እንዴት ነው ማድረግ የምትችሉ ወይስ ከዚህ የተሻለ ገንዘብ እንዴት ትሰራላችሁ የሚለውን ደግሞ በቀጣይ ማየት ነው ማለት ነው። እዚህ ጋር ልክ እንደምትመለከቱት ዲፖዚት አለ። ለምሳሌ እዚህ ጋር ሰርታችሁ ከጨረሳችሁ ዊዝድሮ ካደረጋችሁ ወይም ደግሞ በኮይን ቤዛችሁ ወይም በተለያየ ዋሌታችሁ ቢትኮይን ወይም የተለያየ ኮይን ትገዛላችሁ በብራችሁ ከዚህ በባንክ ትራንስፈር አድርጋችሁ እሱን ፕሮሰስ የምትፈልጉት ከሆነ ቪዲዮ ሰራልን ብላችሁ ጠይቁኝ። ኢንቨስት አድርጋችሁ መሞከር የምትፈልጉ ሰዎች ካላችሁ ማለት ነው። ስለዚህ ያንን ትገዛላችሁ ማለት ነው። ቀጣይ እኔም ስገዛ የሚያሳይ ቪዲዮም ስለምሰራላችሁ ያንን ኮሜንት ላይና ላይክ ግን ቪዲዮ ማድረግ እንዳትረሱ፣ ሰብስክራይብም አድርጉ። ስለዚህ እዚህ ጋር አሁን ለምሳሌ ኦኬ ላይት ኮይን እናደርግ። ላይት ኮይን አንድ ላይት ኮይን ኢንቨስት ብናደርግ ኦልሞስት ለምሳሌ 20 ሺህ ብር ኢንቨስት ብናደርግበት እዚህ ላይ ማለት ነው። ስለዚህ አንድ ኮይን ገዛን ማለት ተመልከቱት 6026 ፓወር ይጨምርልናል ማለት ነው። ይሄን በመናደርግበት ጊዜ 3% ዴይሊ ፕላናችን 3% ትርፍ እናገኛለን ማለት ነው። በየቀኑ $4 እናተርፋለን። ይሄም ማለት እንግዲህ እዚህ ጋር ልክ እንደምትመለከቱት 150 USD ኢንቨስት አደረግነ ማለት ነው። ስለዚህ ይሄ 150 USD ማለት ኢንቨስት አድርገን ኦልሞስት በ30 ቀን በወር ምን ያክል ትርፍ እናገኛለን? 135 ኦልሞስት እጥፉን አተርፈን እንመልሰዋለን ማለት ነው በወር ውስጥ። ስለዚህ ይሄን ስታደርጉ ደግሞ እየጨመራችሁ ያላችሁን ቫልዩ እዚህ ጋር 100 አንድ ኮይን ኦኬ አንድ 156 ቅድም አንድ ኮይን ያልኳችሁ 150 USD ነው። ስለዚህ ወደ 8000 ብር ነው 20 ሺህ ብር ያልኩት ቅድም ላይ ባሰላ ነው በ5 ኮይን ነበረ ይቅርታ። አንድ ኮይን ገዝታችሁ ኢንቨስት ያደረጋችሁት 150 USD ነው። 150 USD ማለት እንግዲህ በ6000 ብር 7000 እስከ 8000 ባለው አሁን ከረንትሊ እርግጠኛ ባልሆንም ስለዚህ እስከ 8000 ባለው ብር ወጪ አድርጋችሁ ይሄን ብትሰሩ በወር 135 ዶላር በአካውንታችሁ ፐርማነንትሊ ይገባላችኋል ማለት ነው። ይሄ ነው እንግዲህ እና ኢንቨስት ስታደርጉ በእርግጥ እኔ አድርጌው ከሞከርኩት በኋላ እኔ ካሳያችሁ በኋላ ብትሞክሩት መልካም ነው። ምክንያቱም አንዳንዴ ብዙ ከስተመሮች ስላሉት አሁን ኦልሞስት በሚሊዮን ጆይን አድርገዋል። እናም ይሄ ኮላፕስ እንዳያደርግ ድርጅቱ ምናምን የሚሉ ስጋቶች ሊኖሩ ይችላሉ። ስለዚህ ያን ከፈራችሁ የኔን ቀጣይ ቪዲዮ ላይ መጠበቅ ይኖርባችኋል። ነገር ግን አይ ግድ የለም እንሞክረዋለን ካላችሁ ቀጥታ $150 ኢንቨስት ብታደርጉበት በየወሩ $135 ታገኛላችሁ ማለት ነው። በጣም አሪፍ ገንዘብ ነው። ስለዚህ ይሄ ካረጋችሁ ኦልሞስት እየጨመራችሁ መሄድ አለባችሁ። በ$5 ስታደርጉት እዚህ ጋር የሚጨምርላችሁ የፓወር መጠኑ በጣም ከመጠን በላይ በጣም ይጨምራል ማለት ነው። ስለዚህ ይሄ ከጨመረ ደግሞ 30,000 አስቡት። በጣም ፓወሩ በጣም ጨምሯል። በቀን 4.5% ዴይሊ ትርፋላችሁ። ስለዚህ ይሄ በወር የምታተርፉት እናንተ $753 አስገብታችሁ የምታተርፉት ግን ከዛ በላይ ነው ማለት ነው። ማለትም 1017 USD ሁሌም ትርፍ ይኖራችኋል ማለት ነው ማይን እየተደረገ። ስለዚህ ይሄ ነገር በጣም አሪፍ ነገር ነው። ምክንያቱም ብዙ ኢንቨስተሮችም ገና ሳይዞሩበት ትርፉም እኩል በደንብ አሪፍ ተካፋይ መሆን ትችላላችሁ። በቀን $33 ታተርፋላችሁ ማለት ነው። ስለዚህ በቀን $33 ማተረፍ ማለት በጣም አሪፍ ገንዘብ ነው። ምክንያቱም በ3 ቀን ውስጥ $100 ትሰራላችሁ ማለት ነው። ይሄም ደግሞ ቀጥታ ዊዝድሮ ማድረግ ሚኒመም ዊዝድሮውን ላሳያችሁ። ሚኒመም ዊዝድሮ እዚህ ጋር ልክ እንደምትመለከቱት አሁን ማይን እያደረገ ነው። ቀጥታ ሄዳችሁ ዊዝድሮ ነው የምትሉት ማለት ነው። ዊዝድሮ ስትሉት ይሄንን ያለው ነው ወይ ይላል። ነገር ግን LTC የሚጠይቃችሁ 0.02757 ነው። ይሄ ሚኒመም ዊዝድሮ ነው። ለሌሎችም የተለያየ ነው። አይ ቲንክ 48 ኮይን አካባቢ ሲኖራችሁ ይሄኛው እየገባችሁ ቼክ ማድረግ ትችላላችሁ እነሱን። ይሄ ምንም ችግር የለውም። ሌላኛውና ትልቁ ገንዘብ ልትሰሩበት የምትችሉት አፊሌት ነው። አፊሌት እዚህ ጋር ፓወር የምትጨምሩበት ያለ ምንም ኢንቨስትመንት አፊሌት መስራት የምትችሉበት ነው። ይሄም እንግዲህ ለሰዎች ሼር ባደረጋችሁ ቁጥር ሰዎች በእናንተ ሊንክ ሲገቡ ቀጥታ አንዳንድ ፓወር ይጨምርላችኋል። ያው ትንሽ ብትሆንም ነገር ግን ይሄ ሳይቱ ከዚህ በኋላ በጣም ተፈላጊ ስለሚሆን የተለያዩ የቴሌግራም
ግሩፖች ምክንያቱም ክሪፕቶ ከረንሲ ጋር በተያያዘ ቴሌግራም ላይ ሞስት ብዙ ሰዎች አክቲቭ ናቸው እናም ሊንኮች ማያጥፉም እንደዚህ ክሪፕቶ የሆኑ ሳይቶች ላይ እየገባችሁ ያንን ጆይን እንዲ ሊንኩን በመላክ ሰዎች በእናንተ እንዲከፍቱ ወይም ለጓደኞቻችሁም ሼር ማድረግ ትችላላችሁ። ሌላኛውና ጠቃሚው ነገር ቦነስ ነው። ቦነስ እዚህ ሳይት ላይ ምንድነው የሚያደርግላችሁ በየቀኑ አንዳንድ በየቀኑ ሳይሆን በየ6 ሰዓቱ አንዳንድ ፓወር ይጨምርላችኋል ማለት ነው። ያ ጊጋ ሃውስ የሚጨምርላችሁ በየ6 ሰዓት ነው። ስለዚህ በየ6 ሰዓት እየገባችሁ አክቲቬት ማድረግ ይኖርባችኋል ማለት ነው። እዚህ ጋር ልክ እንደምትመለከቱት አሁን 1 ሰዓት ነው ኦልሞስት የቀረኝ ምክንያቱም ከዚህ ከ6 ሰዓት በፊት አክቲቬት አድርጌዋለሁ። ሌላኛውና በጣም ጠቃሚው መረጃ ደግሞ የዩቲዩብ ቻናል ከ100 ሰብስክራይበር በላይ ካላችሁ ይህ የሚያደርግላችሁ እንደ ሁኔታው የተለያዩ የጀጅመንት አለው ምን አይነት እንትን መጠቀም እንዳለባችሁ ምናምን ትክክለኛ ሳውንድ የናንተን ተጠቅማችሁ ቪዲዮ ብትሰሩ ከ20 ጊጋሄርዝ እስከ 8000 ጊጋሄርዝ ይሄ የቻናል ወይም ደግሞ ሰፖርት ቲሙ የሚሰጣችሁ ይሆናል ማለት ነው። ስለዚህ በዚህ መንገድ እናንተ በጣም ብዙ ገንዘብ መስራት ትችላላችሁ። ሌላኛው ራሱን ሪኢንቨስት ማድረግም ተመራጭ ነው። ስለዚህ ይሄንን ይመስላል ይሄን ጠቃሚ መረጃ በቀጣይ ፕሩፍ ያለው ቪዲዮ ላይቭ ፕሩፍ ተጠብቃላችሁ በእርግጠኝነት እና ኢንቨስት አድርጌ የምሰራውን ቪዲዮዎችም ማግኘት ከፈለጋችሁ ቻናሉን ሰብስክራይብ አድርጋችሁ መቆየት ግድ ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ስለዚህ ከተመቻችሁ ቪዲዮን ላይክ ማድረጋችሁና ማበረታታችሁን አትቀጥሉበት። ስለዚህ አብራችሁን ሁኑ። ጠቃሚ ቪዲዮዎችን በቀጣይ የምናታገኙ ይሆናል። በቀጣይ እስክንገናኝ ድረስ ቻው።